እሺ ስቲፎ ስቲፎ ድምጽሽን ቀንሽ። ይኸው እዚህ ውሻው ጅብ የመጣ መስሎ ተረበሽው። ቀስ ድምጽሽን ቀንሰል። እየዘፈንሽ ነው እንዴ? እዚህ ጋር እኮ ቡቹ ቡቹ ጓደኛችን ነው። ቡቹ ቆይ ማያድግ ስቲፎ ነው። ቡቹ ሰው ነው። እያዚሞ ፋሚሊ እኛ ጋር ያላችሁ እስኪ አለን አለን በሉኝ እንጂ እኔን አታሳፍሩኝ። ቡቹ ቡቹ ሆነ ነው ከጆ እንዳኔ ላልወርድ ምሽት ትጣሉኝ አላቸው። አንድ ሪከርድ ባይ እግዚአብሔር እየነገርኳቸው እሺ፣ እኛ ጋር 14 አባ ሁለት ሰው ፋሚሊ ፋሚሊ ዛሬ እንዳታሳፍሩ እኛ ጋር እንዳታሳፍሩ። የአራዳ ልጆች እኛ ጋር ያላችሁ ፏም ደብል ነው። አሁን ደብል ነው። ዶናት ያለው ዶናት እኛ ጋር ፋም ጋይስ አለን። ብራዘር አለን አለን። የምን ዶናት ነው? ሞልተናል እኮ። እሺ አይ እሺ ጆንዬ፣ እሺ የእኔ አባት እሺ። ደብል ነው ፋሚሊ እኛ ጋር ደብል ነው። ደብል ነው ፋሚሊ እኛ ጋር ሌላ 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 አንበሳ ያለ እስቲፎ ደከመ አታውቃ። ደብል ቲምወርክ ደብል ቲምወርክ ደብል ቲምወርክ ማይ ፋሚሊ ሌትስ ጎ። እሺ እኛ ጋር ቲምወርክ ደብል ጋይስ። ዳንዬ አንቺ ቁጭ በይ ዝም ብለሽ ቆይ፣ እኔ እጫወትልሻለሁ በዛ ያው ክሎት። ደብል ቲምወርክ ማይ ፋሚሊ ሌትስ ጎ። ኧረ ደብል ህም ነው የኔ አባት ወይኔ፣ እኔ ጋር ነበር ሸንጭ ሆነ ዳንዬ። እስቲፎ እስቲፎ ሌላ ነው ጊፍት ይጠይቅ። አንቺ ታብታብ ጠይቂ። ፀጉር ቆራጭ ተይዟል። ያረጋችሁ ጋይስ እናንተ ገብተህ ነዋ የሚጮህ። ታዲያ ሌባ አይደለም ሆነ ዶንዳኔል። አታሽካፍ፣ እግዚአብሔርን አታሽካፍ። ምን ይባላል መሰለህ ዳኒ፣ ወይ ወይ ማያድግ ልጅ አሩ ተበዝማዛ ነው ይባላል። አቃላ አዳሪ ከአንቺ ቁመት እኮ የስቲፎ ፊት ይረዝማል። ሌትስ ጎ ፋሚሊ ታኩሪስ ሌጀን ታኩሬ ሌጀን ሮስት አታስደርገው ጨዋታውን። እሺ መናጣች አርፈት። እሺ እኛ ጋር ያላችሁ አረ ጆን ዳንኤል ጆን ዳንኤል ሲጀምር አውቆ ነው የጠራህ። እኔ ስመጣ እስቲፍ ለሌላ አይደለም እግዚአብሔር ለዚህ ሆኖ ይደውላል። ጆን ዳንኤል ቴክስት ያደርጋል። ምን እሺ ነው ላለው እኮ እኔ ለአንተ የመራጣ ልጅ ዳንዬ አገዝ እያደረግሽ አንተ በስመ አብ። ሁለቱም ነጥብ ነጥቡ ነው የሰጠው። የስቲፍ ፊት ከዳኒ ቁመት ይረዝማል። አዎ አታይም እንዴ? ይኸው ዳኒ ኳን ቁሞ ነው። ዳኒ ቁሞ ነው፣ እስቲፍ ቁጭ ብሎ ነው። ግን ይኸው ማን ይረዝማል? እስቲፎ ይረዝማል። ቁምና ጌጫዎች ዳኒ እስከዛው አቋርጦ ዳኒ ዳኒ ቶሎ በል አቋርጦ። አረ ይቅርታ እስቲፎ፣ ለቀልድ ነው መሆነ ነው። አይ ቀልድ እኔ ግላፍ እንዳይሰጥ። እሺ ይቅርታ እናቴ ትሙት፣ አፌን ዘግቼ ይጫወታል። ምንም የኔ አባት እኔ ደስ ነው የሚለ ዚስ ኢዝ ኖርማል ጌም እኮ። እሺ ብራዘር አምቺ ለረን አሁን ለምሳሌ ጆ ላይ እና ዳኒ ላይ የምቀልጁ ቀልድ ምናምን ነገር እዚህ ጋ ያው ነው። ምክንያቱም ታውቂዋለሽ በየከተማው ምናምን አይነት ዘፈኖች እዛው ራስ ተቀላልድ። የመላጣ ልጅ ብዙ መላጣ ልጅ። ስማ ታኩሮ ስማ፣ አንደኛ ቅጣት ባለፈው የጣልሽው ፓኬጅ አለ አይደለ? ፓኬጅ ጥለሽ የመላጣ ልጅ ዋን ዚሮ ነው ወይ እኮ ሲያልቅ ቅጣት ልነግረው ነው። ወይ አንዴ ዝም ብላችሁ ስሙ ታኩሪ፣ ባልታችሁ ፓኬጅ። አረ ታኩር በእናት እየሰማሁሽ ነው እኮ። እረስተዋል። ምንድን ነው የጣልከው ፓኬጅ? አስታወስከው? ጫካ ዳኒን የቀጠዋትን ነው የህፃኖቹ ልጆች ጫካ ቪዲዮ ላይ እንደውም ቭሎጓ ላይ ጫካ ጥለሽ ጠዋት። ሰላም አለይኩም ሰላም አለይኩም። ፓኬጅ ጥለሽ አልሄድሽም? አዎ ፓኬጅ ሄዳችሁ አንሱ ትፈልጋችሁ
ጋይስ አረጆን ምን አረክሽረና አይደረግም ናቲ ዳኒ ሲጀመር ፈልጋ ብታገኘው ለራሱ ዳኒ አችለው ሁለቱም አይችሉትም እስቲፎ መላሰላላት በሸካይ ታስይዘዋለች ያራ ተግባብተናል ተግባብተናል እሺ አሁን ደብል ነው እኛ ጋር ፋሚሊ ደብል ነው ጋይስ Guys, let's go, guys. ጆ አረ ውሻው ምንድነው ያስገድሉት? አይ ውሻው ነው እንደተ ድምጻችሁ ረብሾት ነው ባኬ ዝም ብለህ አዘበር ድምጻይን ቀንሰተቻት ኮሜንት ምን ይላል መሰለ ውሻው ሲጮ ጆሲ ሳምፕል እየገባ ነው ምናምን ቆይ አንዴ ቆይ ላግባባው እስቲ ስቲፎን የተባለው ደብል ጋይስ ጆሲ አላልኩም ጆዬ ጆዬን ያባት ደብል ጋይስ ቲሞርክ ደብል ቲሞርክ ጋይስ ንቅጣቸው አራሩዲ ጋይስ የጆዘፍን ግን ምን ደረሰ የእንትና የጆሲ ዩቲዩብ ላይ ያለ አልወረደም የኮፒራይት ማን አላዘውም አብ ይጀግና አሻው ለጋጋ ጋይስ ፋሚሊኛ ጋር አረኛ ጋር ፋሚሊ ምን እሺ ጋይስ ተዘናጋን ነው ታኩር ኮሬ ከተከተ በ88 ታፕታፕ እስቲ ወይ ይቻላል በ88 አረ ብራዘር እኛ እንዴት አላግጬ ባንተ ብቻ ነው የቀረው ከቲክታክ ታቃላ እና እንዴ አይነት ቀልድ ላይ ሳይሆን ስማይ ሲሪየስ ጌም ነው ሪጋ ጀስት ኢንጆይ ነው ሲሪየስ ላይ እኮ ብቻ እና አሉ ያው ነው ታለው እኮ ከዚህ በኋላ አለ እንዴ እስታሰኛለሽ ጆ ብራዘር እንገርሽማ አንበሳ ሲወርድ እዚህ 10 አንበሳ ነው የሚወርደው ልክ ነሽ አንበሳ ግን እኔ ቤት አንበሳ ግቢ ነው ሂጄ አይቼ ማቆለ ራሱ አዲስ ታኩሬ አዲስ አበባ ስመጭ የቴት ጎበኘሽ የቴት ቆንጆ ቦታዎች አየ አረ ሁሉ በአዲስ ድንቅ ልጆች ላይ ሊቀርብ ነው ስቲፎ ታኩሬ አሁን ኔክስት መጣ የእኔ ሰይፉ ላይ የቀረብኩት እንደምታየው ዳኒ ቀጣይ ሳምንት ዶንኪ ቲዩብ ላይ ይቀርባል ይህን ፊት ይዞ ስማ ታኩሬ ታኩር ሚውዚክ ክሊፕ ቀርጻለ ነኝ አራንቺ ትቻለውኩ አይ ለምን እንዴ ማን ነው ስሙ ማን ነው የትንሹ ልጅ የሆነ በጣም እንት መስዑዴ አሁን ከመስዑዴ ጋር ብታረጉ ሳይምር እንዳሳብ እንዳለ አይ የባህር ዘፈን ስለሆነ ክሊፑ ላይ የሆኑ እንስሳቶች ስለማይጠፉ አንተና ዳኒ አስገባችኋለሁ ሰንሰለት ይዤ እንደዚህ ገደለው ነገር እንትን እኮ ነው አንቺን ካለ ብለ ጀምራችን ክላስ የኛው ነው እንጂ አረ የኛው ምን አይነት ነበር ጆ ንገረኝ ማ የኛው ዘፈን እሱ የመጀመሪያው አረ ዘፈን ነበር ጋይስ የሆነ ብርቱካን መስሎ የመጣው የሆነ እንትን አንድ አይነት እንትን ነው ግለብቶ አባብዬ ሙሉ አባብዬ ሙሉ ክሊፕ ላይ አንድ አይነት ድምጽ ነው አይተዋል አንዴ ስሙኝ ምንም ነገር አለ አንድ የመላጣ ልጅ ታኩር አንቺን ጋለ እኮ ስማኝ አንዴ ስማኝ ስማው እስኪ ስማው ስሙኛ ላይ ሲሪየስ ጌም ከመጀመሪያ በፊት ጀስት ቲክታከር ናችሁ ኢንጆይ ላድርግ ብዬ ነው ጆ የምትጫወት ከሆነ በውስጥ ላክልኝ ግላባግኝ ተሰለለለች ናውጣ ላክልኝ ታኩሬ በጣም ጎበዝ ሪል በጣም ቆንጆ አደንቃለሁ ቆንጆ ነው ተናግሮ ሊወጣ ነው ቅደመው ሳይቀድም ቅደመው ታኩር ማርቀድም ታኩር ቅደመው ታኩሬ ከደም ማንዴ ላውሮ ሲሪየስ ነው በእናት ነገር ያለው ነው ስለማቅ ነው ታኩሬ ስፒዲሽ አረጋጊ ማሽን ቦን ይቆርጥሻል እሺ ቀስበይ
አያ የነገርኩ አብሬ የነገረ ምንድነው ትልኝ? ስደቦ ነው እንዴ? ሊወጣ ሲል የሆነ ነገር ተናግሮ ነው የሚወጣው። እኔ የሰው ባላት ወዲህ ተሳድቤ ምን ይሰራልኛል ብዬ እኮ ጆይ ያለሻ ይሄ እየሳቀብ ነው ታኩሪ ወጥ። አዎ እንደዚህ ነው። ምን ያደርጋል ደህኑ ይሄ እኔ እሱን እኮ አልሰርበውም። እናቴ ትሙጆ ይደብሯል ብዬ ነው እንጂ እኔ አጠለው ነበረ። እንዴ ነበረ በአንተ በቃ ቢግ ላቭ ኤንድ ቢግ ሪስፔክት ደህና አይደለም። ሊድ ስቲቭ ጋር ምን ሆነ ነው? ምን? አይ ለምን ሌላ ክል ነው? እድል መስጠት አለብህ። ምን ችግር አለ? አብረውን ቢጫወቱ ሰጠዋለሁ። በጣም ጎበዝ ልጅ ነው። እንደ ቻሌንጅ ፓርት እኮ ከአንተ ይበልጣል። የማንተ የሱ ልጅ የተጎባ አይችልም ማለሽም። ትሬንድ አሁን እኮ አፕዴት ሆነ። ሁሉም ተሰባሰበ አንድ ላይ እኮ 150,000 ቪዲዮ አላይሽም እንዴ? ትሬንድ ሲሪየስሊ? ወይ ቀጣይ በሚሊዮን እያሰብን ነው። ሚሊዮን ቪዲዮዎች እያሰብን ነው። ኔክስት። በጣም ጎበዝ ጆይ። ሪስፔክት ሪስፔክት ሪስፔክት። ግን የማን አድናቂ ነህ? ከድሮዎቹ ቢያንስ ደስ ይበል። የማን ዘፈን እያደግ እየሰማን ያደግከው? አንተ የኔን ዘፈን የሰማን ያደግከዋ? ኖ አይ፣ እዚህ ጋር እንዳሳብ እንደ ሙዚቀኛ ሳወራ እንደ ሙዚቀኛው፣ እንደ ቲክታከር ሳወራ እንደ ቲክታከር። ቦታ ስሰጥ ደግሞ አንተን አትበል፣ አትቅረጥ። የመላጣ ልጅ አረ ተው እስጢፎ ተው። እኔ አሁን እኔ እየተጠነቀኩልን የሆነ ነገር ካወራው ታለቃቅሳለ። ነገ ትላለ። ነገ ናደደው እዚህ ጋር እኮ ምን አለ ይሄ ነገር እንደው ሪከርድ መደረግ ባይችል ምን ባይችል እንዴት በቃ ፈታ ብዬ ግን ያስፈራኛል። በቃ ያስፈራኛል። ይዞ አሁን ይዞ ለመመጣው ስራ እዚህ ጋር ማድረገው ነገር ጠባሳ እየጣልኩ ነው ማለት ነው። ገባህ አይደለም? ምን አይነት ስራ ይዘህ እየመጣ ነው? ወሬ አይመቸኝም ብራዘር። አንተ ንግድ አለም ውስጥ ስገባ እኔማ እኔ እኮ ንግድ አለም ውስጥ ነው ያለሁት። አሁንም እኮ ቢሆን እኮ አዎ፣ መነገጃ እኮ ነው ዘፈኑ ያደረግከው እኮ የእኔ ጌታ። መነገጃ መነገጃ። ጋይዘች አሁን ቤስት ኦፍ ስሪ ወይስ ዋን ዋን ጌም? ቤስት ኦፍ ስሪ ግባ፣ እለጠልጠሃለሁ፣ ትወጣለህ። እሺ ቤስት ኦፍ ስሪ እንጫወታለን። ተቆቆ ፋሚሊ፣ እስቲ ዝም ብላችሁ ደንበር አድርጓችን ደግሞ ቤስት ኦፍ ስሪ እናደርግ። እኛን እንዳያሸንፈን ሁሉንም አሸንፏል። እኔም ብቻ ነው ያላሸንፈው። እንትንም በላ ማን ብራዚል፣ እግዚአብሔርን እቀጣለሁ ማለት አንተ እግዚአብሔርን የምቀጣለሁ በእንትንም በዘፈንም ማለት ሶስተኛ ስራ ይሙት ብለማል። አባቴ ቢሞትም ይበልጣል። ታቂ ደሸኛ እኮ በሶስት ወር ነው 3.4 ሚሊዮን በአመቱ 4 ሚሊዮን። ኦኬ ኦኬ። ምርቲያስ ፋሚሊ ጋይስ ሌትስ ጎ ሁላችሁም ታፕ ጋይስ፣ ፕሊዝ ፕሊዝ ጋይስ፣ ሁላችሁም ኤቭሪባዲ ታፕ ዘ ስክሪን፣ ኤቭሪባዲ ታፕ ዘ ስክሪን ጋይሶች። ሁላችሁም ፕሮፋይል ላይ ያለችው ልብ ቅርስ እስከምትሞላ ድረስ ጋይሶች፣
ሌትስ ጎ ጋይስ ሁላችሁ ፕሮፋይል ላይ ያለችው ልብ ቅርስ ከምትሞላ ድረስ እሺ ጋይስ ሌትስ ጎ ሁሉም ቪው ዳኒን በላት ሌትስ ጎ ላችሁም ታፕ ሌትስ ጎ ላችሁ አንድ ሰው ነው ያለው ጋይስ ከተጋግዘና አሸንፈዋለን ማይ ፋሚሊ ቲሞርክ ብቻ አንድ ሰው ነው ያለው እዛ አንድ ሰው ነው ያለው ትላንትና ነነሆምን ነፈራይዴ እንዳለ በቃ ነራቹን ቀጥቅጧቸው ነው የመጣው ዛሬ እኛ እንደነሱ መስለናል አላወቀንም እኛ He didn't know us. Best of three, no, guys? Guys, let's go, guys. Everybody tap the screen. Guys, everybody tap, guys. Gabi, let's move. Guys, please speed, guys. Triple, no, guys. Ullachu, guys. ትሪፕል ቲሞርክ መተጋገዝ ትሪፕል ላይ አናንዳባ ቶሎ አባ መስጠት የሚችል ሰው አናንዳባ ጋይስ አናንዳባ 17 ሰው የፈጠነ እንዳያመልጠን ጋይስ 30 ሰከንድ ነው አናንዳባ ቶሎ ማይ ፋሚሊ ሌትስ ጎ አባ መስጠት የሚችል ሰው አናንደሮዝ ጋይስ ጀግና ማይ ፋሚሊ ጀግና ሶስት ሰው ጋይስ ሁለት ሰው አንድ ሰው ያልሰጠ አንድ ሰው ጋይስ አባ ያልሰጠ አንድ ሰው ሌትስ ጎ ማይ ፋሚሊ ቶሎ ዋን ሞር ሮዝ አረ ጋይስ አንድ አባ ጋይስ ሶስት ሰው ነው የቀረው ጋይሶች ቶሎ በሉ ጋይስ አረ ቶሎ በሉ ፕሊስ ጋይሶች ሞላን ጋይሶች አረ እንደው አመለጣቸው ትሪፕል ካመለጣቸው ምንም አያመጡ አቆም ለኛ አየር ይዞብን እኮ ጋይስ ትሪፕል ንጠቀምኛ ስናይፕ ያረግለታል ትሪፕል ንጠቀምኛ ጋይስ መተጋገዝ ትሪፕል ላይ ዩዝ ዘ ትሪፕል ማይ ፋሚሊ ቲሞርክ ትሪፕል ላይ ጋይስ ሌትስ ጎ ማይ ፋሚሊ መተጋገዝ ጋይስ ኪንግ ሸት አፕ ኢን ዘ ቢልዲንግ ሌትስ ጎ ማይ ፋሚሊ ቲሞርክ ግላብ ለቀቁ ጋይስ Let's go, guys. እርገጦ ማይ ፋሚሊ ኡቱቱ ኢን ዘ ቢልዲንግ ሚቲቲ ኢን ዘ ሃውስ ሌትስ ጎ አባቲ ዚስ ኢዝ ጆን ዳንኤል ፋሚሊ ማን መሰልንህኛ ሁ ዱ ዩ ቲንክ ዊ አር ሁ ኢደዛ እነ ነሆምን እነ ፍራይዴን እነ ራቹን እነ ኢየዛ ተደበር እነሱ ላይ እዚህ ስመጣ አባት ነኝ ሁዝ ዩር ዳዲ የስ He is my son. Glavus, Habashawit, 30 second delay. 30